ሰላም ሰላም የጫጉላ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት። ዛሬ በድጋሚ ለሁለተኛ ጊዜ ስለ ማሲንቆ የተሰኘውን በማሲንቆ ትምህርት ላይ ማሲንቆ ሙዚቃ መሳሪያ አጫዋወት ላይ የተመሰረተውን ሌሰን ሁለት ወይም ሁለተኛውን ትምህርት ይዤ ቀርብ ያለው እንግዲህ ከባለፈው የማሲንቆ አሰራርን በተመለከተ አጫዋወቱ ምን እንደሚመስል ከጅምሩ ለማየት ሞክር ያለው ሶ አስተያየት ጻፉ፣ ኮሜንት አድርጉ፣ ምን ላይ ማተኮር እንዳለብኝ እንትን እንዲል። ለማንኛውም አሁን የምንሄደው ምንድን ነው፣ በዛሬው ዕለት የማሳያችሁ ነገር ለምሳሌ አንድ ቅኝት ላይ አተኩረን የዛን ቅኝት ሙዚቃ የሙዚቃውን ቅኝቱ ያለበትን ሙዚቃ ወይም ደግሞ የሙዚቃው አንድ ቅኝት ላይ ማሲንቆ ላይ እንዴት መጫወት ይቻላል፣ ፍሉዌንትሊ መጫወት የሚቻለው እንዴት ነው የሚለውን ቴክኒካሊ ለማሳየት ነው። እና ከጅምሩ አንድ ጀማሪ የሙዚቃ መሳሪያ ተጫዋች በተለይ ማሲንቆ ላይ ምን ማድረግ አለበት፣ ቅኝቱን ከመረዳት ጀምሮ ጣቶቹን እንዴት በደንብ ማሰልጠን መቻል አለበት ማሲንቆ ላይ የሚለውን ለማየት እንሞክራለን። ስለዚህ ለመጀመሪያ ጊዜ በቀጥታ ኦፕን ስትሪንግ አለን ወይም ደግሞ ምንም ጣት ሳንጠቀም የመጀመሪያ የምንሰማው የመሰንቆ ድምፅ ማለት ነው። ይህንን ድምፅ ካገኘን በኋላ ይሄ ኦፕን ስትሪንግ ብለን ነው የምንጠራው። ከኦፕን ስትሪንግ ቀጥሎ ያሉትን ጣቶች እንዴት እንደምንደረድር ባለፈው አይተናል። ከመቃኛችን ማክሲመም በአቬሬጅ ሁለት ጣት ሊሆን ይችላል። ይሄ ሊረዝምም ሊያጥርም ይችላል። ስለዚህ ሁልጊዜ ተግባራዊ እንደማይሆን ነግሬያቸዋለሁ ባለፈው ክፍለ ጊዜ። በዛ የጣት አቀማመጥ መሰረት ትዝታ ቅኝት ላይ ጣቶቻችን እንዴት መሰልጠን መቻል አለባቸው መሰንቆን ለመጫወት የሚለውን ለማየት ከትዝታ ቅኝት ሁለት ጣት በግምት ወረድ ብለን ከጀመርን በኋላ ባለፈው ባየነው የጣት አደራደር መሰረት መሀለኛ ጣታችንን ሳንጠቀም ሌሎችን አራት ጣቶቻችንን አንድ፣ ሁለት፣ አራት እና አምስት ብለን ብንሰይማቸው ጣቶቻችን አንድ፣ ሁለት፣ አራት አምስተኛ ጣታችንን ብንጠቀም ትዝታ ላይ ሶ እንዴት በደንብ ለመጫወት እንዴት ማሰልጠን አለብን የሚለውን ለማየት ነው። ስለዚህ በመጀመሪያ ኦፕን ስትሪንግ የምንለው ይሄ ኦፕን ስትሪንግ ይባላል። ስለዚህ ከዚህ ድምፅ ተነስተን የመጀመሪያው ጣታችን ይሄ ቢሆን ትዝታ ቅኝታችን ይሄ ነው። ከዚህ በኋላ ምንድነው ማድረግ ያለብን? ድግግሞሾች መጠቀም መቻል አለብን። ጣቶቻችንን ከድምፆቹ ጋር እያዋሃድን የድምፆቹን ልዩነት ወይም ሬንጃቸውን ወይም ትዝታ ውስጥ መሆኑን ቅኝቱ ለመረዳት እንዲቻለን ድግግሞሾች እንጠቀማለን። ለምሳሌ ድግግሞሽ ሲባል ይሄ ኦፕን ስትሪንግ አለ፣ ይሄ ኦፕን ስትሪንግ። በነገራችን ላይ ቦ በምናደርግበት ጊዜ ወይም ግርፍ በምንጠቀምበት ጊዜ ከግራ ወደ ቀኝ ቢሆን ይመረጣል፣ ሪትም ለመጠበቅ እንዲያግዘን ማለት ነው። ከግራ እንጀምራለን ወደ ቀኝ እንጨርሳለን ማለት ነው። እንደዚህ እናደርጋለን ማለት ነው። ስለዚህ ስንጀምር እንደዚህ እናደርጋለን ማለት ነው። ስለዚህ ኦፕን ስትሪንግ ይሄ ቢሆን ዜን የመጀመሪያ ጣታችን አንድ ብንልም ብንሰይም ሁለት፣ ከዛ አራተኛ ጣት አምስተኛ ጣት እንዳልመሶ አንድ ሁለት አራት እና አምስት ጣታችንን ነው የምንጠቀመው ማለት ነው ትዝታ ቅኝት ላይ። ስለዚህ ዜሮ ወይም ኦፕን ስትሪንግ ከዛ አንድ ሁለት ከዛ አራት ከዛ አምስት ከዛ አሁንም ዜሮ ይመጣል ማለት ነው።
ይህንን በቅደም ተከተል እንደጋግመዋለን ማለት ነው። ዜሮ፣ ሁለት፣ አራት፣ አምስት፣ ዜሮ፣ ዜሮ። ከላይ ወደ ታች ደግሞ እንመለሳለን። ዜሮ፣ አምስት፣ አራት፣ ሁለት፣ አንድ፣ ዜሮ ማለት ነው። ሶ በዚህ መልኩ አራት ጊዜ እንደጋግማለን ማለት ነው። ዙም ተጠቀምልኝ እዚህ ጣቴ ላይ ማለት ነው። እንደዚህ እያደረግን እንቀጥላለን ማለት ነው። ከዛ በኋላ ለየብቻው እያንዳንዱ ድምፅ መደጋገም ደግሞ ለየብቻው፣ ለምሳሌ ይሄ ኦፕን ስትሪንጉ ለምሳሌ አንድ ሁለት በሚል ድምፅ ማለት ነው። አንድ ሁለት፣ አሁንም አንድ ሁለት፣ ራሱ ድምፁ ማለት ነው። ወይም ዜሮ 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 ማለት ነው። ከዛ አንድንም እንደዚህ ሁለት ጊዜ እንደጋግማለን፣ አንድ ጣት ብቻ ማለት ነው። በዚህ ጊዜ ጣቶቻችንን አናንቀሳቀስም። ኦልሬዲ ሴት ያደረግንበት መጀመሪያ ያስቀመጥንበት ቦታ ላይ አድርገን ነው ቀጥታ ቁጭ ቁጭ የምናደርገው ማለት። ከተንሸራተተ ለምን የድምፁ ልዩነት ስለሚመጣ ከቅኝት እንወጣለን ማለት ነው። ከቅኝት እንዳንሸራተት ኦልሬዲ ሴት ያደረግንበት ቦታ ላይ መንቀሳቀስ የለበትም ማለት ነው። ይህንን ለማግኘት ማሲንቆን ያስደገፍንበት እጃችን እዚህ ጋር ይደገፋል ማለት ነው። ከተደገፈ አይንቀሳቀስም። ስለዚህ ጣቶቻችን ቀጥታ ማስቀመጥ ነው የሚሆነው ማለት ነው። ሰው ዜሮ ዜሮ፣ አንድ አንድ፣ ሁለት ሁለት፣ አራት አራት፣ አምስት አምስት እያለ እንሄዳለን ማለት ነው። ከዛ ከላይ ወደ ታች ደግሞ እንመለሳለን ማለት ነው። ዜሮ፣ አምስት፣ አራት፣ ሁለት ይሆናል። አንድ፣ ዜሮ። ይህንን ለአራት ጊዜ እንደጋግማለን። ከዛ በኋላ እንደዚህ በምንቆጥርበት ጊዜ በተቻለ መጠን ወይ ከልብ ምታችን ጋር በተገናኘ ወይም ደግሞ የራሳችን ሪትም በውስጥ መቁጠር አለብን ማለት ነው። ልክ እንደዚህ እያደረግን እንቆጥራለን ማለት ነው። ሪትም ብንይዝ የበለጠ ሜሎዲውን ከሪትም ጋር ለመረዳት ያግዘናል ማለት ነው። ስለዚህ እያንዳንዱን ድምፅ በምንልበት ጊዜ ሪትም ወይ በእግራችን ወይም ደግሞ በውስጣችን መቁጠር ካልሆነም ደግሞ ከልብ ምታችን ጋር እያዋሃድን መቀጠል እንችላለን ማለት ነው። ሶ ትንሽ ፈጠን አድርገን ብንሞክረው የአሁኑን ማለት ነው። ይመስላል። ከዛ በመቀጠል አሁንም ጣቶቻችን ሌላ የፍሪኩዌንሲ አጠቃቀማችንን ለምሳሌ ቅድም የተጠቀምነው ዳውን አፕ ዳውን አፕ ነበር፣ ላ ላ ላ ላ ላ ነበር። አሁን ደግሞ
ልክ በአንድ እንትን ውስጥ ቤት ውስጥ ሶስት እንጠቀማለን። ላላላላላላላላ ምን አድርገው ልክ እያንዳንዶቹን ድምፅ ማለት ነው። ለምሳሌ ኦፕን ስትሪንጋችን ልክ እንደዚህ አይነት ማለት ነው። ስለዚህ በተከታታይ ሁሉንም የቅኝቱን እጣቶቻችንን እንጠቀማለን ማለት ነው። ዜሮ ዜሮ ዜሮ፣ አንድ አንድ አንድ፣ ሁለት ሁለት ሁለት፣ አራት አራት አራት፣ አምስት አምስት አምስት፣ ዜሮ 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 አይነት አካሄድ ማለት ነው። እንደዚህ እያደረግን በሄድን ቁጥር ምንድነው እዚህ ውስጥ ያሉትን የቅኝቱን ኖቶች ዶ ሬ ሚ ሶላ ዶ የሚሉትን ድምጾች ትዝታ ውስጥ ያሉትን የቅኝቱን ኖቶች እያንዳንዱን እንረዳለን ማለት ነው። አንደኛ ልዩነታቸውን፣ ሁለተኛ ከዚህ ከመነሻ ድምጻችን ወይም ከኦፕን ስትሪንጉ ያላቸውን ርቀት እየተረዳ እንሄዳለን ማለት ነው። ሰው ዶ ዶ ዶ ሬ ሬ ሬ ሚ ሚ ሚ ሶል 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 ላ ላ ላ ዶ ዶ ዶ ሶ ዶ ሬ ሚ ሶል ላ ዶ በእነዚህ መካከል ያሉትን ልዩነቶች እየተረዳ እንድንሄድ ያደርገናል ማለት ነው። ይሄ ምን ያግዘናል? ከቅኝት እንዳንወጣ ይጠቅመናል ማለት ነው። ሶ ጣቶቻችን ሳይንሸራተቱ በዚህ መልኩ በተደጋጋሚ እነዚህን ነገሮች እንቆጥራለን ማለት ነው። አንድ ራሱን ቁጥሩን የመጀመሪያ 000 111 ወይም ደግሞ ከዛ በኋላ ዳውን አፕ ዳውን አፕ ከዛ በአንድ ቢት ውስጥ 123 ልክ እንደዚህ ማለት 000111222444555000 እንደዚህ እንዳለን። ከዛ በመቀጠል የምናየው ምንድን ነው? ልክ በአንድ ቢት ውስጥ ዳውን አፕ ዳውን አፕ አንዱን ቁጥሩን ብቻ ነበር ራሱን ነበር። ለምሳሌ 00 ነበር የሞከርነው። አሁን ደግሞ 01 እንላለን ማለት ነው። ሶ ድምጾች ይለያያሉ በዚህ ጊዜ ይሆናል ማለት ነው። ዳውን 0 አፕ 1 ማለት ነው። ስለዚህ ሁለቱ የተለያዩ ድምጾች ናቸው፣ ዶና ሬ ማለት ነው ይሆናል ማለት ነው። ከዛ በመቀጠል አሁንም ዶ ሬ ከዛ ሚ ሶል ከዛ ላ ዶ እንላለን ማለት ነው። ይሆናል ማለት ነው። ዋን እንሄዳለን ወደፊት፣ ከዛ ደግሞ እንመለሳለን ማለት ነው። በትክክል ከቴምፖ ጋር ወይም ከሪትም አቆጣጠራችን ጋር ስፍት ብሎ ታይት ሆኖ መሄድ እንዲችል በተደጋጋሚ ይህንን ፐርፌክት እስከሚሆን ድረስ ለአራት ጊዜ ወይ ለስምንት ጊዜ ወይ ለ16 ጊዜ በደንብ ከደጋገምን በኋላ ነው ወደ ቀጣዩ ስቴፕ የምንሄደው ማለት ነው። ስለዚህ አሁን ልክ አፕና ዳውን በዚህ መልኩ ካየን በኋላ ቀጣይ ደግሞ ልክ በአንድ ቤት ውስጥ 000 1 2 2 2 4 4 4 ቆጥረን አልቀድም። አሁን ደግሞ በዚህ በአንድ ቤት ውስጥ ሶስት የተለያዩ ድምጾች እናደርጋለን። ሶ 0 1 2 0 1 2 1 2 4 2 4 5 4 5 0 እንላለን ማለት ነው። 0 1 2 2 0 1 2 1 2 4 2 4 5 4 5 0 ማለት ነው። በድምፅ እንየው። ዜሮ ዋን ቱ ከዛ እንደገና ከዋን ከዛ ቱ ፎር ከዛ እንደገና ቱ ፎር ከዛ ፋይቭ ከዛ ፎር ፋይቭ
ዜሮ እንላለ ማለት ነው። ከዛ በኋላ ወደፊት ነው የሄድነው አሁን። ከዛ ደግሞ ወደ ኋላ እንመለሳለን። ስንመለስ አሁንም ከመጨረሻው ከዚህ ከኦፕን ስትሪንግ ነው ወይም ከዜሮ ነው የምንጀምረው ማለት ነው። 0 5 4 5 4 2 4 2 1 2 1 0 እንላለን ማለት ነው። አራት ጊዜ ወይም ለስምንት ጊዜ ልክ ይህንን ስል አንድ ጊዜ ያልኩት ደግሜ ያልኩት ከዛ ደጋግሜ ያልኩት በድምፅ ደረጃ ተመሳሳይ መሆን አለበት። ይህ የሚያሳየው ምንድን ነው? ጣቶቼ ያሉበት ቦታ ላይ ናቸው ማለት ተንሸራትቱም ማለት ነው፣ ወይም ቦታ አልቀይሩም ማለት ነው። ስለዚህ ፐርፌክት መሆኑን በድምፅ ደረጃ እኩል መሆናቸውን ማረጋገጥ አለብን። ቅኝቱን ለመጠበቅ እንዲያግዘን እሱን ቴክኒክ እንጠቀማለን ማለት ነው። አሁን ደግሞ ሁለቱን እናገጣጥማለን። ወደፊት እንሄዳለን፣ ወደኋላ እንመጣለን ማለት ነው። 0 1 2 1 2 4 2 4 5 4 5 0 ከዛ 0 5 4 5 4 2 4 2 1 2 1 0 እንላለን ማለት ነው። ይህንን ትንሽ ፈጠን አድርገን እንሞክረዋለን። ይመስላል። ስለዚህ ከዚህ ያለፈውን ደግሞ ኮሜንት ላይ ሀሳባችሁን አስቀምጡና የበለጠ ብሪፍ እንዲሆን የበለጠ እንዲብራራ የምትፈልጉትን ነገር ኮሜንት ላይ በማስቀመጥ በቀጣይ ሌሰናችን ላይ ይዘን እንድንቀርብ የሚያግዘን ይሆናል ማለት ነው። ሰብስክራይብ ማድረጋችሁን አትርሱ። ቤተሰብ ሁኑ። ለምታደርጉልኝ ድጋፍ ሁሉ አመሰግናለሁ።